በጣም ጥሩ የግል ትምህርት ቤት ነበር። ይግርማዊ ቀዳማዊ አጼ ኃይለ ሥላሴ የአምስት ዓመት ልመና በኢትዮጵያ አምላክ ርዳታና በንጉሱ ብርቱ ዲፕሎማሲ ሰመረ። ጣሊያን ወረራ ነጻ ስትወጣ የመጡ ጀነራል ናቸውና በሳቸው ስም ያው አብዛኛውን የድገት ዘመናችንን ያሳለፍንበት ነው። ሳንፎርድ ትምህርት ቤት እንገኛለን። ቀበና አካባቢ ማለት ነው። እጅግ ታሪካዊ የሚባል ትምህርት ቤት ነው። 75ኛ ዓመት ክብረ በዓሉን ያከበረ ነው። ወይ በጣም ደስ ይላል። ዩኒፎርም አለመኖሩ እንግዲህ ኮሎኔል ሳንፎርድ ከጀነራል ዊንጌት እና ከተረፈው የእንግሊዝ ጦር ጋር ንጉሰ ነገስት ኃይለ ሥላሴን አጅበው በሜድላ በኩል አድርገው አዲስ አበባ ነጻነቷን ስታገኝ አሁንም አለ እዚህ ውጭ ዛሬ አግኝቻለሁ እና አው ያርጀ እንግሊዝ ስኩል ብዙ ነገር አስተማረን። ስትሮንግ አረገን፣ ሰክሰስፉል እንድንሆን አደረገን። ይሄ ትምህርት ቤት መቼም ባልተውለታችን ነው።